Hi guys, and in Nacho, Nati name. Zare demo layet bale video metachallo. Kedi zare downtown non yallano. Kedi ndemtayut esno betnishu yitalano. Degena ikazekezal. Gin ka last week ye zareu betam etef ishalal mekniyatum last week minus 40 nebere kazekazew na ከቤት አልወጣንም ነበር ምክንያቱም everything freeze አድርጎ ነበርና ያው እንደምታዩት ያዛን የጣለው ነው እስካሁን ተከምሯል ማለት ነው እና ግዝ የሚባል ኢትዮጵያን ኤርትራን ሬስቶራንት መጣን ነው ያው እንደምታዩት ፕሌስ በጣም ነው የሚያምረው ወቃችን አጋጣሚ ተጠቀም ብለን አየሩ ማሪፍ ስለሆነ last weekም ስላልወጣን ነው ታብለን ወጣን ነው ፕሌስ በጣም ነው የሚያምረው ሲኒዎቹ ስትገቡ ቤት ውስጥ ደስ ይላል አገር ቤት ስሜት አለውና እንግዲህ ሜኗቸውን ትንሽ አገለባብጠን ሚጣፍጥ ጥብስ ፍርፍርና ክትፎ አዘዝን ያው እንደምታዩት የተደመምኩ ነው እዚህ ጋር ያስ በጣም ነበር ሚጣፍጠው እዛ ጨርሰን እንግዲህ ኮፊ restaurant mi palalena wedeza yedno ngidi sno si aderg matenqqalabachu drive sta adergo batam mi kabdem batam ya sharatatan bizu adegawsh no mi yagatmut wede 300 adega manam derso neber last week sno seletale bicha malatno na ቀስብላችሁ መንዳት ይጠበቅባችኋል ማለት ነው እንግዲህ እንደምታዩት ካዋ ሬስቶራንት ደርሰና ያ በጣም ደስ የሚል ፕሌስ ነው እንደምታዩት አሪፍ አሪፍ ኬኮች አሏቸው ኮፊያቸውን በጣም ነው የሚጣፍጠው እንግዲህ ኮፊና ኬክ አዘዝን ደስ የሚል ጊዜያቶችን አሳለፍን ማለት ነው ያ እንግዲህ ፎሎ ማድረግ አትርሱ በሌላ ቪዲዮ እስከምንገናኝ ይመቻችሁ ባይ